ሰላም እንዴት ናችሁ? ውድ የዩቲዩብ ተከታታዮቼ አዳም ነኝ ተመልሻለሁ በሌላ ቪዲዮ። ዛሬ እንግዲህ ይዤላችሁ የመጣሁት እንዴት ባለፈው ቪዲዮ እንዳሳየኋችሁ እንዴት አዶቤ ፎቶሾፕን ወይም ሌሎች ፕሪሚየር ፕሮ ምናምን ሶፍትዌሮችን የሚከፈልባቸውን ሶፍትዌሮች ክራክ አድርጋችሁ እንዴት እንደምትጠቀሙ ነው፣ እንዴት ዳውንሎድ እንደምታደርጉ ነው ያሳየኋችሁ። ዛሬ ደግሞ እነሱን እንዴት ኢንስቶል ማድረግ እንደምትችሉ አሳያችኋለሁ ማለት ነው። አጠር ያለ ቪዲዮ ነው የሚሆነው፣ ምክንያቱም በአንድ አፕሊኬሽን ነው ማሳያችሁ፣ በጌም አይደለም። በአዶቤ ላይትሩም ክላሲክ ነው ማሳያችሁ። ተመሳሳይ የአዶቤ ፕሮዳክቶች አንድ አይነት ኢንስቶለር ስላላቸው ምንም አይነት ልዩነት አያጋጥማችሁም። ቀላል የሆነ ወይ ነው። ምንም ይሄ በፈጠነ አይነት እንትን ነው እንደሚከፈልበት አይነት ቀስ ብሎ አይደለም የሚያደርገው፣ በጣም በቀላሉ ነው፣ ቶሎ ነው የሚያደርገው። ስለዚህ ይሄን ያህል ከባድ ነገር አይደለም። እሺ፣ ቪዲዮ ከመጀመሩ በፊት ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳረሱ እና የባለፈውን ቪዲዮ ካላያችሁ ከላይ የምትመጣውን ካርድ ተጭናችሁ ማየት ትችላላችሁ። ቤዚክ አሁን እንትን ያልኩት ስለ ሶፍትዌሮች ስለሆነ ፓርት 1 ነው የሚጠቅማችሁ። ፓርት 2 ስለ ጌም ነው። ስለዚህ ፓርት 1ን እንከፍተዋለን። ከዛ በኋላ ወደ ዳውንሎድ ያደረግነው ፎልደር እንገባለን። ከዛ በኋላ ኤክስትራክት ከማድረጋችን በፊት ዋይፋያችንን ኦፍ ማድረግ አለብን። እንደገና አንቲቫይረስም ኦፍ ማድረግ አለብን። ዋይፋዮቹ ኮኔክት ባያደርግም ኦፍ አርጉት፣ ህጉ ነው የሚለው። እንግዲህ እኔ ምንም አልገባኝም፣ ብቻ ግን ኦፍ አርጉ ይላል። ኦፍ እናደርገዋለን። ከዛ ዊንዶውስ ቴም የምትጠቀሙ ከሆነ ዲፌንደር ብላችሁ ሰርች አርጉ። እዚህ ጋር ዊንዶውስ ሴኩሪቲ ያችሁ ግቡና ከዛ በኋላ ሲመጣለን ከዛ በኋላ ቫይረስ ኤንድ ትሬት ፕሮቴክሽን ሴቲንግ የሚላል፣ ከሱ ስር ማኔጅ ሴቲንግ የምትላለች፣ ሪል ታይም ፕሮቴክሽን ኦፍ ክላውድ። ከዛ እንደዚህ እንትን የአድሚን እንትን ይልክላችኋል፣ ያስተሉታላችሁ። ክላውድ ዲሊቨርድ ፕሮቴክሽን ኦፍ እንዳለ እዚህ ጋር ያሉት እንዳለ ኦፍ አድርጓቸው፣ ምንም አይነት ነገር ኦን አታርጉ። ይሄን ካደረጋችሁ በኋላ ከዚህ ውጡ። ከዛ ወደ ኤክስትራክት ወደምታደርጉት እንትን ትመለሳላችሁ። ከዛ በኋላ ኤክስትራክት ማድረግ የምትፈልጉትን እዚህ ጋር ኤክስትራክት ትሉታላችሁ። ከዛ ፓስወርዱን በባለፈው ቪዲዮ እንዳያችሁት 1 2 3 ይላል። ኤክስትራክት ማድረግ ይጀምራል ማለት ነው። ያው 1.1 ጂቢ ስለሆነ በደንብ ብዙ ቦታ ሊይዝ ይችላል፣ ግን ያው ትዕግስት አድርገን መጠበቅ ነው። One hour later. ጨርሷል። ከስንት ነገር በኋላ ጨርሷል። ከጨረሰ በኋላ አሁን አዶቤ ፎቶሾፕ ላይትሩም ክላሲክ ይላል። ኤክስትራክት ከተደረገ በኋላ ፓስወርዱን ተናገረ ማለት ነው። እሺ፣ ከዛ አዶቤ ፎቶሾፕ የሚለው ውስጥ እንገባለን። አይደለም ፎቶሾፕ አልኩኝ፣ ላይትሩም ውስጥ እንገባለን። ከዛ በኋላ ክራክ ሴትአፕ የሚል ፎልደር አለ። ክራኩን አንነካው፣ ሴትአፕ የሚለው ውስጥ እንገባና ከዛ ሴትአፑን ራን እናደርገዋለን። ከዛ ይሄው ይጀምራል። ይሄ ከጀመረ በኋላ አድሚን ሜሴጅ ይመጣል እንደ አድሚን። ከዛ የስ ትሉታላችሁ እሱን። ከዛ ሎድ ያደርጋል።
ከዛ ይሄው ይከፍታል። ከዛ በኋላ ይሄው ላንጉዌጅ እዚህ ጋር ትመርጣላችሁ። አማርኛ ስለሌለው ኦፍኮርስ እንግሊዘኛ ነው። እዚህ ጋር ሎኬሽን እንዴት እንደሚቀየር እኔም አልገባኝም፣ ግን ያው 2 GB ምናምን ስለሆነ አይቀርም። ለዛ ኮንቲኒው ትሉታላችሁ። እዚህ ጋር ይጀምራል ማለት ነው። Sometimes I'm selfish, get jealous, I feel a little helpless. My whole world has shifted again. You made a promise, I kept it. Now I'm second guessing. My whole world has shifted again. Now I drive back to an empty room, and it's setting in. Now that your things are gone, what have I done? Was everything worth this? I guess I deserve this. I do right whenever I'm hurting. I guess I'm still. እሺ ከዛ adobe lightroom classic has been successfully installed ይላል። እናንተ ፕሪሚየር ፕሮ ከሆነ እንደዚህ ነው የሚላችሁ። ከዛ ክሎዝ ትሉታላችሁ። ከዛ ጨረስን ማለት ነው። በጣም ቀላል ነው። ቀጣይ ደግሞ እንዴት በadobe ፕሪሚየር ፕሮ ቪዲዮአችሁን ኤዲት ማድረግ እንደምትችሉ ነው ማሳያችሁ። የዛሬ ቪዲዮአችን ይመስላል። ላይክ ሼር ሰብስክራይብ ማድረግ እንዳትረሱ። ቀጣይ ቪዲዮ እስከምንገናኝ ቻው። I'm an icon, man. I'm a girl about a 10. I should fuck her in a Benz. Niggas say they run my town, don't know how I'm the prince of the man. All we talk about is checks.